የጨረታ ማስታወቂያ በሐዋሳ ኢንዱስትሪ ፓርክ የተለያየ አይነት የንጽህና መጠበቂያ ዳይፐር ማምረት ላይ ተሰማርቶ የቆየው ኦንቴክስ ሃይጂኒክ ዲስፖዛል ኃላፊነቱ የተወሰነ የግል ማህበር በተለያዩ ምክንያቶች ስራ በማቆሙ የሚጠበቅበትን የጉምሩክ ዕዳ ባለመክፈሉ በሐዋሳ ኢንዱስትሪ ፓርክ በሼድ ቁጥር 35 የሚገኙ የዳይፐር ማምረቻ ማሽኖችና መለዋወጫዎች፣ ጥሬ እቃዎች፣ የቢሮ መገልገያ ቁሳቁሶች፣ ተንቀሳቃሽና የሚገጣጠሙ ፎርክ ሊፍቶች፣ ተሽከርካሪዎች እንዲሁም በሼዱ የሚገኙ ሌሎች እቃዎች በሙሉ ባሉበት ሁኔታ በጉምሩክ አዋጅ ቁጥር 859/2006 1160/2011 እንደተሻሻለው የታክስ አስተዳደር አዋጅ 983/2008 እና የታክስ ከፋይ ሀብት ስለመያዝና ስለመሸጥ በወጣው መመሪያ ቁጥር 6/2011 መሰረት በዕዳው ምክንያት በተያዙ ንብረቶች ላይ የውርስ ውሳኔ በማስተላለፍ በግልጽ ጨረታ ባሉበት ሁኔታ መሸጥ ይፈልጋል። በመሆኑም የጨረታ መነሻ ዋጋ ብር 315,671,341 ብር ከ14 ሳንቲም ሲሆን ተጫራቾች ለጨረታው የሚሰጡትን የመግዣ ጠቅላላ ዋጋም 10% በኢትዮጵያ ንግድ ባንክ የተመሰከረለትን ሲፒኦ የጨረታ ማስከበሪያ ዋስትናም የጨረታ ሰነድና አጠቃላይ መረጃዎችን ጨረታው ከመዘጋቱ በፊት በጨረታ ሳጥን ውስጥ ማስገባት ይኖርባቸዋል። ስለሆነም ሚያዝያ 8 ቀን 2016 ዓ.ም በአዲስ ዘመን ጋዜጣ በወጣው የጨረታ ማስታወቂያ ቁጥር ዕዳ 01/2016 መሰረት ዝርዝር መስፈርቶችን የምታሟሉ ተጫራቾች የጨረታ ሰነዱን ከሚያዝያ 8 ቀን 2016 ዓ.ም ጀምሮ ከሐዋሳ ጉምሩክ ቅርንጫፍ ጽፈት ቤት በመግዛት በሐዋሳ ኢንዱስትሪ ፓርክ ሼድ ቁጥር 35 በመገኘት ማየትና መወዳደር የምትችሉ መሆኑን እንገልጻለን። ጨረታው ሚያዝያ 24 ቀን 2016 ዓ.ም ጠዋት 4 ሰዓት የጨረታ ሳጥኑ ታሽጎ 4 ሰዓት ከ45 በሐዋሳ ጉምሩክ ቅርንጫፍ ጽፈት ቤት የመሰብሰቢያ አዳራሽ የሚከፈት መሆኑንም እናሳውቃለን። ለበለጠ መረጃም ሐዋሳ ጉምሩክ ቅርንጫፍ ጽፈት ቤት እንዲሁም በስልክ ቁጥር 04-62-12-53-96 በመደወል ማግኘት ይችላሉ። ሐዋሳ ጉምሩክ ቅርንጫፍ ጽፈት ቤት።